በፊት ገና ሳትመጣ ቀድሞውኑ በፊት ስላንተው ላንተው ካንተው ብሰው ሰርክ የሚጨነቁ አንተም ባየሁ ብለው እጅግ ሚናፍቁ ከእሳት ሊታደጉ የጀነት ሊያረጉ ከክስረት አርቀው ከስኬት ሊያስጠጉ የለፉ የደሙ የተንከላተሙ ስላንተው ጤንነት በሐሳብ የታመሙ ስቃዩን ዋጥ አርገው ሌት ተቀን የሰሩ ረሃብ ሲጠናም ድንጋይ ያሰሩ ስላንተው የኖሩ አንድ ሰው ነበሩ። ጋሻ ጃግሬ ሆኖ ያመኑ በሳቸው ከውድም በላይ ሱሐበቶቻቸው እያሉ አብረዋቸው ግን ያኔ እሳቸው ወደው ሳያውቁ አዝነውልህ ወንድሜ ናፈቀኝ ወንድሞች ናፈቁኝ ሲሉ ተሰሙልህ። ከአንጀት ስር ሆነና ሁቡ እዝነታቸው ወንድሞች ናፈቁኝ ምናል ባየኋቸው ሲሉ የሰሙቱ ባልደረቦቻቸው እኛ አይደለ እንዴ የእርሶ ወንድሞች ቢሏቸው እንዲህ ሲሉ ነበር የመለሱላቸው። እናንተማ ለኔ አሷቦቼ ናችሁ የኔ ወንድሞቼ ናፈቁኝ አልኳችሁ ያመኑብኝ ናቸው በገሃድ ሳያዩኝ አንዴ ሳያገኙኝ ለአንዴ አይኔ ማየት የእውነት የሚመኙ ስማ ምን እንዳሉ ስላንተ ረሱሉ ጀነት እንኳን ሳትቀር በገቡብኝ ስትል የምትናፍቃቸው በመልክም በደረጃ ቢጤ የሌላቸው ናፈቀኝ ወንድሜ አሉልህ እሳቸው ካንተ ምንም ሳይሹ ላንተ አስበው አዝነው የኖሩልህ ሳያንስ በቂ ሆኖ ዘሞ ወንድሜ ናፈቀኝ ይሉልሃል ደሞ። ስማ እስኪ አንተው በአሽረፈል ኸልቁ ወለላው አንደበት ወንድሜ ናፈቀኝ ተብለው ያረፍ ይህን የሳቸውን ግምት የለሽ እዝነት ናፍቆት ሐሳብ በስንት አሰላኸው በማንኛው ሂሳብ ታዲያን ውለታ ምን ሰርተህ መለስከው ከቶ በምን ካስከው አለቀስክ ለምባቸው ታመምክ ለመማቸው ወይንስ ጤና ወዛ ራበህ ራባቸው ወይንስ ምግብ አበዛ ገባህ ከሱናቸው ተጓዝክ በዳናቸው ወይንስ ፋሽን ገዛ እንደሳቸው አዘንክ ናፍቆትን አዋቀርክ ወይንስ በልብህ ሌላም ብቻ ፈቀርክ። ባረከላሁ ፊኩም። ተክቢር